በጣም ብዙ ሰናይ ሰላም እንደሰጠን አምኖናል። ልጄ እንኳን ለአምስተኛ አመት የልደት በዓል በሰላም አደረሰ። እግዚአብሔር መጪውን ጊዜን የተባረከ ለሰውም መጠቅም ለራስም የምጠቅም ለሀገርም የምጠቅም ሰው ያድርገ። እስከ መጨረሻው ድረስ እግዚአብሔር በባርኮቱ በጸጋው በበረከቱ ይከተለ። እንኳን ተወለድክልኝ ልጄ። ወዳለ እንወዳለን። እሺ አምኖናል። በጣም የምወደው ልጄ ነው። እንኳን ተወለድ። ዛሬ 5 አመት ነው። አድገ ለሀገር የምትጠቅም ሰውን ሁሉ የምትወድ ለሰው ልጆች ሁሉ ፍቅር ያለ እንድትሆን እመኛለሁ። ሰውን ሁሉ መውደድ አለብን። እሺ አምኖናል። ሁሉንም ሰው የሚወድ ልጅ፣ ሁሉንም ሰው የሚያከብር፣ ሁሉንም ሰው የሚወድ ሰው እግዚአብሔር በጣም ነው የሚወደው። እግዚአብሔር ያሳድግህ። እወድሃለሁ። አሁን የአምኖን ልደት ላከብር ነው የመጣሁት። መልካም ልደት አምኖንዬ ወንድሜ። መልካም ልደት አምኖናል። ያን መልካም ልደት አምኖናል። እወዳለ አስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት። አምኖናል እደግ እወድሃለሁ እና ትልቅ ሆነክ ሀገር እንደምትረገም እርግጠኛ ነኝ። መልካም ልደት። ዛሬ የቤቢሾው ልደት ነው። ባባዬ እንኳን ተወለድክልኝ። ወድሃለሁ። አንድ አንበሳ ነበር። እሺ። ከዛ ማር ሲያገኝ ይዛ የሄደች እያላየቷት ቀማት። እሺ። ከዛም በኋላ እሷ ደግሞ ተቀማ በኋላ የታለ ማሬ ስትል ሩቅ ሄዷል ለካ እሱ። እሺ። እኔ ደክመኛል ብላ ደግሞ አስፋልት ማነው ጉድጓድ አለ እዛ ጋር ይታገኛል ብላ ፈርታ ማሪን አላገኝም ብላ ሄደች። እሺ። ከዛም በኋላ ደግሞ ጉድጓዱን እያየች ሳትሄድ እኔ አልወድቅም ዛሬ ብላ ከዛም በኋላ ሳታስበው ጉድጓዱ ውስጥ ገባች። ከዛስ ምን ሆነች? ከዛም እዛ ውስጥ ስታይ የማይታየ ጅብ፣ ጅቡ ደግሞ ብዙ ጅብ ነው ያለው እና ምን አደረገ? አይኑ ቀያየ ነው። ከዛም በኋላ ደግሞ ተቀባሽ። እሺ። ከዛም በኋላ ደግሞ ታረገች። ማሩን ደግሞ አንበሳው ሲያት የማሩ እኮ የኔ ነው ሲጀመር። እሺ። ሲጀመር ከዛም በኋላ ደግሞ ቀማት። ሲጀመር የኔ ነው። አዎ ግማት። ከዛም በኋላ ሲጀመር ማሩ የኔ ነው ስትለው፣ እሺ እሱን ጉድጓድ ውስጥ ዘሎ ገብቶ ማሩን ቀማቹ እሷን መልሳ። ከዛ ወጣችና እሱ ደግሞ መውጣት ፈራ። እሺ። ከዛ መውጣት ተፈራ። በኋላ ደግሞ ሄዳ ከሄደች በኋላ ደግሞ እናቷ ጋር ስትሄድ ቀማሁት አንበሳውን። ከዛም በኋላ ደግሞ አንበሶቹን ብቻ ቀሚ ስላለቻት ቀማቸው። ተረቴን መልሶ አፌ በራ። አጨብጭቡለት፣ አጨብጭቡለት ጎበዝ።
እንቆቅልሽ ምን አውቅልህ አራት እግር ያለው ወንዝ ማይሻገር አልጋ አልጋ ነው ባባ አዎ እሺ ሌላ እስቲ ምንድን ነው የምታይ የምትላት ሶስት እግረኛ ሺ ፈረሰኛ አፍንጫ አፍንጫ ነው አዲስ አበባ ሄጄ ሁሉ በልቼ መርሱ ጉልባ ነው ጉልባ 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 ነው አይደለም ጉልባ ጉልባ ምንድነው አላቀም ግን መርሱ ጉልባ ነው ተረት ተረት የላበረ አንድ ጦጢት ነበረች እሺ አንድ ቀን ማርሸቷት ማሩን ሁሉንም ጨረሰች እሺ ሌሊት ጦጣዎች ሊበሉ ሲመጡ ሲከፍቱት የለም እሺ እና ማን የበላው ብሎ ጉልጎት ተዘጋጅቶ ሲዘሉ ጦጣዎቹ የእሷ ተራ ደርሶ እሷ ሆዷ ከብዳት ወደቀች ገደሉ ገባች እሺ ከዛም እንደዚህ አንቺ ነሽ የበላሽው አይ የእናቴ መቀነት አዳልጦ ነኝ አለች እሺ ከዛም እንደገና ዘለሉ እንደገና የእሷ ተራ ደረሰ እና ስትወድቅ ከዛም የአያቴ መቀነት አዳልጦኝ ነው ስትል እሷ አንቺ ነሽ አንቺ ነሽ የበለሽው አለች እና መቷት ከዛም እሷ ውሃ ልጠጣ ወደ ወንዝ ስትሄድ እየጠጣች እያለ እንትን አንበሳ ተጠብቆ አያት እና ከዛም አውቆ እንደዚህ አላት እንዴ ነሽ ጦጢት ደህና አለች ከዛም ሁሉነሽ ነው ውቁ ስለወጣብሽ ተገርፌ ነው አለች ከዛም እንደዚህ አለ አንጠራራኝ ስል እኔንም ሰውጣራኝ ብላ ሮጠች አመለጠች ተረቴን መልሶ አፌን በዳቦ አጣጥቡና አንበረ አንድ ፊኞ ነበረ እሺ ከዛ ሲነሽነ ሲሮ ጣያላት ብዙ ከነማለት እሺ እናጫላት አሩጓዴ አላት እሺ ቡኒ አላት እሺ ጥቁር አለ ግራጫ አለ ቀይ አለ ከዛስ ጅማሷ ምን አረግ ጅማሷ ለካችኝና ከጀጁ አለ እሺ ከዛ ብዙ ጎን ሞሽ ስላታ ጁ አለ እሺ ከዛ ነጩ ስትመታ ጁ አለ እሺ ከዛ አንጎጆ ስትመታ ጆዋዳ እሺ ከዛ ቺኩሉ ስትነካ ጆዋዳ ከዛ ሁሉንም ስትነካው እንደ ሁሉንም ጆዶዛ ዳዳዳዳ እሺ ከዛ እናታ ጋር ሄደች እሺ ከዛ ቀይ ገዛችላት ብርቱካን ግራጣ ገዛችላት አረንጓዴ ገዛችላት ቀይ ገዛችላት ከዛ እፍ ብላ ጥቁሩን ገዛችላት ፒንክ ገዛችላት ቡትማን ገዛችላት ሁሉንም ገዛችላት ከዛች ነፋችን ሁሉንም ያማቅ ሳላይቴ ማለት አጋጭቡና ለልደት በአዲስ ፍቅር በአዲስ ቅኔ በአዲስ ዜማ ልና ከራስ ችሩቀን በአዲስ ግማ ልጆች በደስታ ያሳክተሞን ፈታኤስ ፉሬዋ ነባ እንኳን ለዚህ ያበቃል አሜን ፈጣሪ አምላክ እንኳን ለዚህ ያበቃል ያለ ሰው ነው የማየው እኔ ቁጭ ብዬ ሰጣ የነሱ አባት ሄዶ እኔ ቁጭ አርጎ ፈጣሪ ያሳየኝ ያለም ደስታ ያርግልኝ የምትሉ ያርጋል እመቤቴ ማርያም ድንግል ትጠብቅልኝ ጠባቂ መላክ ይዘንላችሁ ወታችሁ ገብታችሁ እርግቡ እኔን እንደ ጦራችሁ የማዛ ደርሶ ይጦር